بعالم تلوعات چونیتا تقدارو تیگت امون متانه هبتای قوس لمک قوام تقوامات بمرتنا تودادان الاتلی ما تقوری گبا چوال تواله بونیتاو چه میفتنون قوس لمک قوام بمرتنا تودادان الاتلی یا تقوره یه سراب حالم مادابرنده میگبا موران از نتسات اوبتال بتقلای مستر صفت بیت یه میزگا جو یه عدیس وگه ویت مدرک اگر امرچنت بمیلرست کنانوال بمدرکوم یه اندوستری انجنرینگ تکنولوژی مورو دانیل کتاون دیوم یه ایتیوپیا متانی هبت مراماریو تمرات هیلی یه موایه منش هستاون اقربوال کمتانی هبتو انصار یه روسیان نه یوکرین تورنت با عبینت بمدرکولی تنستوال ایتیوپیا یه زیو علمک افکاوس گفت کماشنات یه تلیه یو امارات اچن مکتل لایم نات تبلوال علمک افچانوچن بکتیم لمک واقع مگراوی امرچنت ماششان لیو تکرس لیدرگت بتی گبالم تبلوال بس راب حال لیالو یه لبونا اکرم لیشش علی گپالی لالو مهرانو یه متانی هفت ثمره مالیو تمرات های لیندالوت بالا فوت متوامتات با عالمی تکستتون تلو آواجونیتا اگر اتلا امرچنت لیو تکرس نیست وارد رگوال یه اورمونت عنت گنبار اونگ بس لام لمت تقل و داغر بیت کجا باب بتگیانستو በአባላቱ ጭና በአመራሩ ጭ ላይ የሚደርሰው እስር ተጠናክሮ ቀጥሏል አለ። ሻሸመኔን ጨምሮ በክልሉ ሌሎች አካባቢዎችም ከ13000 የሚልቁ ደጋፊዎች ለእስር ተዳርገው እንደሚገኙ የፓርቲው ህዝብ ግንኙነት ኃላፊ ለሚገመቹ ለአሃዱ ገልጸዋል። በሰባይ መብት ተሟጋች ተቋማትና በምርጫ ቦርድ አነሳሽነት በተደረጉ የማጣራት ስራዎች ውስን የሚባሉ የፓርቲው ደጋፊዎችን ማስፈታት መቻሉን ማንስተዋል። በዚህም የሰባይ መብት ተሟጋች ተቋማት እያደረጉ ላለው ጥረት ምስጋና አለኝም ብለዋል። አያይዘውን ፓርቲው በቀጣይ በክልሉ እየተፈጸሙ ያሉ በርካታ ኢሰባይ ተግባሮች በመኖራቸው ተከታተለው ለህዝብ ማጋለጥ የቤት ስራው መሆን እንደሚገባውም ጠቁመዋል። ፓርቲው ኦሮሚያው ስለሚስተዋለው የጸጥታ መደፍረስ ተጠያቂ ያደረገው የመንግስት አካልን ነው። በክልሉ አሁንም የኦሮሚያ ህዝብ የስርዓት ለውጥ አላገኘም ብሎ እንደሚያምን ነው ኃላፊው ተናገሩት። የህዝቦችን ሰላምና ደህንነት ማስጠበቅ የግዢው አካል ነው። ይህንን አድርጎ እስካል ተገኘ ድረስ ደግሞ ተወቃሹ ራሱ መንግስት ነው ብለዋል። ኦነግ እንደ ድርጅት ነገሮችን ወደ መስመር እንዲገቡ ለማድረግ ሲጥር ቢቆይም ሰሚ ባለማግኘቱ ያልተለመዱ ተግባሮች እየተፈጸሙ ነው ሲሉ ሞቅሰዋል። በመጨረሻም ፓርቲው በሄራይ ምክክሩ ማን ከማን ጋር በምን ጉዳይ ላይ መከራል ተብሎ ባልታወቀበት ሁኔታ ኮሚሽኑ ይፈታዋል ብሎ የሚያምንበት እድል እንደሌለም ጠቁመዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን የኦነጋመራሮች ለተራዘመ ጊዜ ከአጋግባብ ውጪ ታስረው የሚገኙ ስለመኖራቸው እንዲሁም በአፋጣኝ ከስር መለቀቅና ለደረሰባቸው ጉዳት ሊካሱ እንደሚገባቸው መግለጫ ማውጣቱ ይታወሳል። አሃዱ በጉዳዩ ላይ ምላሽ ለማግኘት ለኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ የስልክ ጥሪ ቢያደርግም ምላሽ ማግኘት አልቻለም። ከተማዋን አንድ አይነት ቀለም ለመቀባት ተላለፈ የተባለ ውሳኔ ተገቢ አይደለም ተባለ። ከውሳኔው ጋር በተያያዘም የተለያዩ ሐሳቦች ሲንሸራሸሩ ሰንብተዋል። በዚህ ዙሪያም ከአዱ ቴሌቪዥን ጋር ቆይታ ያደረጉት የኪነ ህንጻ ባለሙያ የተሰራው ስራ አሳፋሪና አስነዋሪ ነው ይላሉ። አንዳንድ ባለሙያ ሆኖ ለሚያስበው ሰው በሌላ አነጋገር አዲስ አበባ ነዋሪ በሙሉ ከዛሬ ጀምሮ አቡጀዲ ያሰፈቶ እንዲለብስ ተወስኗል ቢባል ወይ ደግሞ ከዛሬ ጀምሮ ሁሉም የአዲስ አበባ ሰው ነዋሪ ቢጫ ሸሚዝ እንዲለብስ ተወስኖበታል ቢባል ይሄንን የወሰኑ ሰዎች ጤንነታቸውን መጠየቅ ያለብን ይመስለኛል። እንደዚህ ብሎ ቢታሰብ ተመሳሳይ ነው ማለት ነው። የአዲስ አበባ ህንጻዎችን አንድ አይነት ቀለም እንቀባ ብሎ የተወሰነ ውሳኔ አሳሳቢ ማስደንጋጭም ነው። ሰዎችም እንደክፋቸው ነው እንድል አድርጎኛል። እንደዚህ አይነት ስራዎች ሲሰሩ የከተማዋን ታሪክ በሚመጥን መልኩ በባለሙያዎች አማካኝነት ሰፊ ጥናት ተደርጎ ሊሆን እንደሚገባም ይናገራሉ። እንሰራው ስራ ይሄንን ታሪካችን ወይንም ይሄንን ማንነታችን የሚመጥን በሱ ደረጃ መሰራት አለበት እንጂ አንድ አስፈጻሚ ቢሮ ወይንም አንድ ዘመን ከንቲባ ወይ አንድ ዘመን የመጣ ባለስልጣን በደምጽ ብልጫ የሚወስንባት ከተማ መሆን አለበት ብዬ አላምንም። ከዚህ አንጻር የሌሎች ሀገሮች ልምድ የሚያስተምረን ወይንም ሳይንሳዊ የሚመከረው መንገድ ምንድነው? እነኚህ ነገሮች የኢኮኖሚ ፋይዳቸው፣ የፖለቲካ ፋይዳቸው፣ የስነ ልቦና እና የህዝብ ጠባይ ራሱ የሚወስኑ ናቸውና ይሄንን ሁሉ ፋይዳቸውን በሚወስን መልኩ እኛ የት ነበርን አሁን የት ነው ያለነው የት ነው መድረስ ምን ፈልገው እንደ ህዝብ የሚለውን ሴት ካረግን በኋላ የሚወሰን በርካታ በዚህ ጉዳይ ላይ የዘርፉ ምሁራን ይሆኑ ለምሳሌ የአርኪቴክቸር ወይንም የኪነ ህንጻ ባለሙያዎች፣ የኬሚካል ምህንድስና፣ የቀለም ጠበብቶች፣ ከዛ ደግሞ የሲቲ ፕላነርስ አሉ፣ የከተማ ፕላነሮች፣ የከተማ ፕላን ባለሙያዎች። እነኚህ ሁሉ ተሰብስበው ቀድም ያልኩ ንድፍ ያዘጋጃሉ። ንድፍ ሐሳብ ነው የሚያዘጋጁት። ያ ንድፍ ሐሳብ አዲስ አበባን የሚገልጻት ጠባዩ መልኳ ይሄ መሆን አለበት። እኛ ያለን መልክ ይሄ ነው። ምን ፈልገው በኢኮኖሚ እንዲኖረን ቦታ፣ በፖለቲካው እንድንታይበት ምን ፈልገው እንደ ህዝብ የሚኖረን ቦታ መልካችን ይሄ ነው ብለው ከወሰኑ በኋላ ከዛ በኋላ ዝርዝር ጥናት ይዘጋጃል። ካሁን ቀደም የቤቶች ኮርፖሬሽን በአዲስ አበባ ያሉትን ቤቶች ተመሳሳይ ቀለም ቀባለው በማለት በአገር ላይ ከፍተኛ ኪሳራ ደርሷል ያሉት ባለሙያው ይህ ጉዳይ በተለይ አገሪቱ ካለችበት ወቅታዊ ሁኔታ አንጻር ቅድሚያ የሚሰጠው ጉዳይ አይደለም ባይ ናቸው። ፕራዮሪቲያችን ነው ወይ አንገብጋቢ ጉዳያችን አሁን ቀለም ነው? ርቦ ለሚያለቅስ ህፃን ምን ብንቀባው፣ የትኛውን ቅባት ብንቀባው ይሻላል፣ የቱን የበለጠ የሚያብለጨለጨው ብሎ መነጋገር በእውነት አሳዛኝ ይመስለኛልና
ፕራዮሪታችንም አጀንዳችንም መሆን አለበት ብዬ አላምንም። አዲስ ለሚሰሩት እየተሰሩ በሂደት ላይ ላሉት ለሚያድሱት ህንጻ ለሚያድሱ ሬጉሌሽን ማውጣት ቀድሞ ማሰብ ተገቢ ነው ያስመሰግናል። ግን አዲስ አበባን አሁን ከዛሬ ጀምሮ ቀለም ልንቀባ ስለሆነ በሉ ቀለም ግዙ ተዘጋጁ መሰላልና ብሩሽ አዘጋጁ የሚለው አሰሳሰብ በፍጹም የጤንነት አይመስለኝም። እንደውም እኔ ፈርዘሮ ስጀላ አስብ ካልኩኝ እንደው ሰው ሌላ ነገር እንዳያስብ አጀንዳ ዳይቨርት የማረጋያ ማስረሻ ይሆናል እንጂ እንደው ጉዳይ ሆኖ የሚወራ አይደለም። በከተማ መስተዳድሩ አማካኝነት የታሰበው ሌላ ሆኖ በግንባታ ፈቃድና ቁጥጥር ቢሮ የተሰጠው መግለጫ ሌላ ከሆነም በከተማ መስተዳድሩ አማካኝነት በአፋጣኝ የማረሚያ መግለጫ ሊሰጥ ይገባል ሲሉ ማስተያየታቸውን ሰጥተዋል። ምናልባት በከተማ አስተዳደሩ የታሰበው ሌላ ሆኖ ባለማዎቹ በየግንባታ ፈቃድና ቁጥጥር ቢሮዎች የነ መሳሰሉት ለሚዲያ የሰጡት መግለጫ ተቃርኖ ትክክል ካልሆነ የከተማ መስተዳድሩ ማረሚያ ሊነግረን ይገባል። እኔ እንደዚህ አላልኩም እንደዚህ ብዬ አይደለም ስተቱ የነገሌ ነው በፍጹም ግራጫ ከተማን ቀባለው አላልኩም ብሎ መንገር አለበት። ይሄን ካልነገረን ግን ባለሙያዎቹ ያሉትን ለማመን እንገደዳለን። እና እንደው ተገቢ ያልሆነ አሰራር ስለሆነ እንደው ሰከን ብሎ ስቴክሆልደርስ ወይንም ደግሞ ድርሻ በዚህ ጉዳይ ላይ የሚያገባቸው ድርሻ ያላቸው ወገኖችን ሰብስቦ በባለሙያ ዘላቂ ነገር ማሰብ ለከተማችንም ለሀገራችንም ይጣቀማል ብዬ አስባለሁ። ሶሻል ዲሞክራቲክ ፓርቲ መንግስት ሁለት ነጻ ያወጣኛል የሚለውን ሐሳብ በመለወጥ የህዋትን ሴራ የሚመጥን ስራ መስራት አለበት አለ። ህዋት ከጉዳቱ ሳያገግም ለዳግም ጦርነት መዘጋጀቱ የብደት ሁኔታ ከፍተኛ ደረጃ ላይ መድረሱን ያሳያል ያሉት ደግሞ የፓርቲው ሊቀመንበር በየነ ጴጥሮስ ናቸው። ቀደም ሲል በለኮሰው ጦርነት በሁለቱም ወገኖች በተለይም የትግራይ ወጣት ላይ የደረሰው ጉዳት ግምት ውስጥ ሳያስገባ እንደገና ህዝቡን ለጦርነት መቀስቀሱ ህዋት በጦርነት አዙሪት ውስጥ የመኖር ፍላጎት እንዳለው ማሳያ ነውም ብለውታል። ህዋት እያደረገ ያለው የጦርነት አዋጅ አቅም ኖሮት እንደገና በኃይል ወደ ስልጣን ለመመለስ አይደለም፣ በብዙ መልኩ እየተነፈገ ያለውን ያለማቀፉን ማህበረሰብ ትኩረት ለመሳብ ነው የሚላሉ። የፓርቲው ሊቀመንበር እንደሚሉት መንግስት ከዚህ በፊት ከነበረው ሁኔታ በመማር ሁነት ነጻ ያወጣኛል የሚለውን ሐሳብ በመለወጥ የቡድኑን ሴራ የሚመጥን ስራ መስራት ይጠበቅበታል። ሁነት መያዝ ብቻ ለአሸናፊነት ስለማያበቃ ለኢትዮጵያ የሚሟገቱ ወገኖችን ማብዛትና ማሰለፍ ጠቃሚ መሆኑን መክረዋል። ከዚህ በፊት ህወሓት የአሜሪካ ከፍተኛ አመራሮችን ሳይቀር በገንዘብና በአይነት በመደገፍ ውሸትን እንደ እውነት በማስተጋባት ተሳክቶለታል ይላሉ። ዳሩ ግን ከጊዜ ቆይታ በኋላ የዓለም ሚዲያና የሰብአዊ መብት ድርጅቶች በክልሉ በመግባት ባደረጉት ምርመራና ምልከታ ውሸት ራቁቷን ቀርታለች። ህወሓት በሰራቸው ስራዎች የትግራይ ህዝብን በርካታ ማህበራዊና ኢኮኖሚያዊ ችግሮች መዳረጉን፣ ከችግሩ ለማምለጥ የትኩረት አቅጣጫዎችን ማቀያየሩ እምብዛም የሚደነቅ አለመሆኑን ይናገራሉ። የአዲስ አበባ ፖሊስ ኮሚሽን በህገወጥ መልኩ ጫኝና ወራጆች ነን በማለት ያልተገባ ክፍያ በመጠየቅ ሁከትና ብጥብጥ የሚፈጥሩ አካላት እስከ 7 አመት እስራትና የገንዘብ ቅጣት እንደሚጠብቃቸው አስታወቀ። የኮሚሽኑ የህዝብ ግንኙነት ዋና ዳይሬክተር እንዳሉት በመዲናዋ 1072 የተመዘገቡ 577 ደግሞ ያልተመዘገቡ ጫኝና ወራጅ ማህበራት አሉ። በአሁኑ ወቅት በተለይ በማስፋፊያ ቦታዎች አንዳንድ ጫኝና ወራጅ ማህበራት ተገልጋዩን አላስፈላጊ ክፍያ በመጠየቅ እያማረሩ መሆኑ ተደርሶበታል ብለዋል። በወንጀል ህጉ እንደተቀመጠውም በህገወጥ መልኩ በመደራጀት በመጫንና በማውራድ ስራ ላይ ሁከትና ብጥብጥ እንዲሁም ያልተገባ ክፍያ የሚጠይቁ ተጠያቂዎች ይሆናሉ። ማንኛውም የጫኝና ወራጅ ማህበር ከህብረተሰቡ ፍቃድና መስማማት ባለፈ ገንዘብ መጠየቅም ጫና መፍጠርም እንደሚያስቀጣው ማወቅ አለበት ባይ ናቸው። ህብረተሰቡ በሰላም የፈለገውን ነገር ማድረግ የሚችልበት ይኖራል። ምክንያቱም እዛ ቦታ ላይ ያየነው ነገር ምንድነው? አንድም ከግንዛቤ እጥረት የተፈጠረ ነገር ነው። ህብረተሰቡ ራሱ መጥቶ ይሄ ንብረት በዚህ ያህል ብር ነው የሚወርደው ብሎ ሲለው ትክክል እንደሆነ አድርጎ የመቀበሉ ነገር የሆነ ትክክል ያልሆነ ነገር ሲደጋገም ወደ እውነት የመቅረብ እንትን አለው እና በቃ ልክ ናቸው ወደሚል ደግሞ የሆነ የሚያስጠጉት ነገር ምንድነው? እኛ በህጋዊ መንገድ የተደራጀን ስለሚሉ በቃ ይሄ ነገር ትክክል ነው ማለት ነው ወደሚል የሄደ ነበር። ግን ትክክል አይደለም እሱ። ይህ የመስማማት ጉዳይ ነው። አንቺ ንብረትሽ ልታወርጂ በዚህ ያህል ገንዘብ፣ እሱ ሊያዋጣው ከሆነ ሊጭን ካልሆነም ሊሄድ ነው እንጂ አይ ይሄማ በእኔ ነው የሚወርደው ይሄን ያህል የምትከፍል የሚባል ነገር የለም፣ አይሰራም። በነገራችን ላይ ይሄ ነገር ሄዶ ሄዶ ወንጀል የሚሆንበት እስር የሚያስወስንበት 7 ዓመት የሚያሳስርበት የገንዘብ ቅጣት ያለው መሆኑን የወንጀል ህጋችን በደንብ አድርጎ ቁልጭ አድርጎ ያስቀምጠዋል። እና የህግ ተጠያቂነት ያለው ጉዳይ መሆኑን በደንብ አድርገን ነግረናቸዋል ማለት ነው። ህብረተሰቡም በየደረጃው ላሉ የጸጥታ አካላት በማሳወቅ መብቱን እንዲያስከብር ማሳስበዋል። በአዲስ አበባ ፖሊስ ወደ 11 ክፍለ ከተሞች አሉ። ወደ 76 አካባቢ ፖሊስ ጣቢያዎች አሉ። በጣም በርካታ የሆኑ ከ121 በላይ ወረዳዎች እና ከ800 በላይ ቀጠናዎች አሉ።
በእነዚህ ከተወቀረጥ በእነዚህ ተዋረዶች ላይ የማህበረሰብ አቀፍ የፖሊስ አገልግሎት በዚህ በኮሚሽን ደረጃ በዳይሬክተር ደረጃ ተዋቅሮ ስራዎች እየሰራ ያለ ነው። የጸጥታ መዋቅሩ ነዋሪውን ሰላምና ደህንነት ባስተማማኝ መልኩ ለማስጠበቅ በትጋት እየሰራ መሆኑን ገልጸው በዚህ ዙሪያ የህብረተሰብ ተሳትፎ የላቀ መሆኑን ተናግረዋል። አስተዳደሩም በሌሎች የጸጥታ አካላትም ሆነ እንደ አዲስ አበባ ፖሊስ የተጀማመሩ ነገሮች አሉ። በየአካባቢያችን የተደራጁ ህዝባዊ ሰራዊቶችን ለማደራጀት እየተሰሩ ያሉ ስራዎች አሉ። እነዚህ በቋሚነት አካባቢያቸውን እንዲጠብቁ ከፖሊስ ጋር ጥብቅ የሆነ ስራ ስስር እንዲፈጥሩ በአካባቢያቸው ላይ የሚፈጸሙ የወንጀል ድርጊቶች ምን ምንድን ናቸው? የቱ ጋር ነው የሚፈጸመው? እንዴት መቅረፍ ይቻላል? የሚለውን ነገር ቴክኒካል የሆነው ነገር ፖሊስ እየሰራው ከማህበረሰቡ ጋር ደግሞ ሊፈቱ የሚችሉ ነገሮችን አብሮ ከማህበረሰቡ ጋር እንነጋገር መፍታት እንዲቻልና ያው የመጨረሻ ኦብጀክቲቫችን የህብረተሰቡ በሰላም ገብቶ የመውጣት ጉዳይ ነው አይደለም። እሱ ደረጃ እስከምንደርስ መሰረት የሚገባውን ስራ ለመስራት አሁን የተጀማመሩ ነገሮች ናቸው። አጠራክረን እንቀጥላለን። የአዲስ ከተማ ክፍለ ከተማ ነዋሪዎች ለተፈናቃይ ዜጎች ከ15 ሚሊዮን ብር በላይ የሚያወጣ የአይነት ድጋፍ አደረጉ። ድጋፉ በሰሜን ወሎ ዞን በመጠለያ ካምፕ ለሚገኙ ወገኖች ይውላል የተባለው በክፍለ ከተማው የቴክኒክ ሙያ ስልጠና ቴክኖሎጂ ልማት ጽፈት ቤት ኃላፊ ጀማል መሐመድ የሽብር ቡድኑ ህወሓት በዜጎች ላይ የፈጸመው ዘግናኝ ድርጊትና እኩይ ሴራ የሚያሳዝን መሆኑን ተናግረዋል። ክፍለ ከተማው ከባለ ሀብቶችና ከሌሎች አካላት ያሰባሰበውን ከ15 ሚሊዮን ብር በሚበልጥ ወጪ የምግብ እህል ቁሳቁስ ለተፈናቃዮች ድጋፍ ማድረጉን ገልጸዋል። የተፈናቃዮቹ ሁኔታ እንቅልፍ የሚነሳ በመሆኑ ከዚህ በፊትም በዞኑ መቄት ወረዳ ተገኝተው ድጋፍ እንዳደረጉና በቀጣይም ችግሩ እስኪፈታ ተጨማሪ ድጋፍ እናደርጋለን ሲሉ ጀማል ተናግረዋል። ድጋፉን የተረከቡት የሰሜን ወሎ ዞን አደጋ መከላከል ምግብ ዋስትና ተጠሪ ጽፈት ቤት ኃላፊ አለሙ ይመር በበኩላቸው ክፍለ ከተማው ላደረገላቸው ድጋፍ ምስጋና ቸረዋል። በዞኑ የተፈናቃዮች ቁጥር እየጨመረ በመምጣቱ ሁሉም ዜጋ የሚችለውን በመደገፍ ከወገኖቹ ጎን መቆም እንደሚገባው ማስገንዘባቸውን ከዞኑ ኮሙኒኬሽን ያገኘነው መረጃ ያመለክታል። በተለይም በዞኑ ሐሩር ወረዳ ድሬሮ ቃጃራ መጠለያ የሚገኙ ወገኖች የከፋ ችግር ላይ በመሆናቸው ሁሉም ሰው ርብርብና የምግብ ድጋፍ እንዲያደርግላቸውም ኃላፊው ጠይቀዋል። የሶማሊያ የእሳት አደጋ ሰራተኞች በሞቃዲሾ የተከሰተውን ቃጠሎ ለማጥፋት ለሰዓታት ከፍተኛ መስዋዕትነት ከፍለዋል በሚል ምስጋና እየተቸራቸው ነው። ለተከታታይ 6 ሰዓታት መስዋዕትነት ከፍለዋልም ተብሎላቸዋል። ምሽት ላይ የተቀሰቀሰው ቃጠሎ ውድመትን አስከትሏል። በሞቃዲሾ ግንባር ቀደምና ግዙፍ ከሚባሉ የገበያ ስፍራዎች ውስጥ አንዱ ስለመሆኑም ዘገባ ያሳያል። በቃጠሎም የሰው ህይወት አላለፈም። ከኤሌክትሪክ ችግር ጋር በተያያዘ የተፈጠረ ቀውስ ሳይሆን አይቀርም ተብሏል። የሶማሊያው ጠቅላይ ሚኒስትር መሐመድ ሁሴን ሩብሌ ሀብታቸውን ላጡ ነጋዴዎች መጽናናትን ተመኝተዋል። ፕሬዚዳንት ቮላዲሚር ዜሌንስኪ ሩሲያ የዩክሬን ዶንባስ ክልል ወደ ሲኦል ቀይረዋለች አሉ። ዜሌንስኪ ሞስኮ ምዕራባዊ ዶንባስ ክልልን ወደ ሲኦል ለውጠዋለች ሲሉ ክስ ያቀርባሉ። ፕሬዚዳንቱ በኪየቭ በነበራቸው ንግግር በኦዴሳ ክልል እንዲሁ በማዕከላዊ ዩክሬን ከተሞች ጥቃቶች ያለማቋረጥ መቀጠላቸውን አጽንኦት ሰጥተውበታል። ዶንባስ የተሰኘው ክልል ሙሉ ለሙሉ ወድሟል። ፕሬዚዳንቱ እንደሚሉት የክሪሚናል ፖለቲከኞች ለዚህ ሁሉ ጥፋት ምንም አይነት ወታደራዊ ማብራሪያ የላቸውም። ሩሲያ እቅድ ያደረገችውና በተቻላት መጠን ዩክሬናውያንን ለማጥፋት የተነሳሳችበት ጦርነት ነው በሚል ተደጋጋሚ ትችት ይሰነዝራሉ። ሐሙስ የዩክሬን መከላከያ ሚኒስትር ሞስኮ በዶንባስ ጥቃቷን አጠናክራ ቀጥላለች፣ ንጹሃን ዜጎችም ከአካባቢው እንዳይወጡ ከልክላለች በሚል ወንጅለዋታል። ሰሜን ኮሪያ ዜጎቼ የኮሮና ቫይረስን ትከላከሉ ዘንድ ትኩስ ነገሩን ውሰዱልኝ አለች። አገሪቱ በርካታ የኮሮና ቫይረስ ክትባት ያልወሰዱ ዜጎች ቢኖሯትም ያለ ክትባት ቫይረሱን እየተዋጋውት ነው ባይ ናት። ፒዮንግያንግ አሁን ደግሞ የጅንጅብል ሻይ፣ የውሃ ጨው፣ በወንዝ ዳር የሚበቅል ተክል ቅጠልን ተጠቀሙ፣ ከዛም ኮሮናን መከላከል ትችላላችሁ የሚል ሀሳብን አምጥታለች። በ2020 አገሪቱ ሙሉ ለሙሉ ዳር ድንበሯን መዝጋቷ የሚዘነጋ አይደለም። የኪም ጆንግ ኡን መንግስት ከውጭ ሀገራት የሚገቡ መድኃኒቶች አይጠቅሙንም በሚል አሻፈረኝ ሲሉም ሰንብተዋል። ባህላዊ የሚባሉ የሕክምና ስርዓቶችን በመከተል ኮሮናን መከላከል እንደሚቻል ለህዝቧ ምክር የለገሰችው ፒዮንግያንግ ቫይረሱን በተመለከተ በርካታ ትችቶች ሲሰነዘሩባት ሰንብታለች። የኪም መንግስት ያቀረበው የሕክምና አማራጮች የኮሮና ቫይረስን መመከት እንደማይችሉም መረጃዎች ያሳያሉ። በሺዎች የሚቆጠር ቶን ጨው ወደ አገሪቱ ዋና ከተማ ስለመግባቱም ተሰምቷል። የውሃ ጨው በአፍ መያዝ የኮሮና ቫይረስ ስርጭትን በመቆጣጠሩ ረገድ ስላለው ሚና በግልጽ የተቀመጠ መረጃ እምብዛም እንደሌለ ተዘግቧል። ውድ ቤተሰቦቻችን፣ የሰዓቱ አንኳር መረጃዎቻችን ተጠናቀዋል። ከመረጃዎቹ ጋር ሄርሜላ ፍቃደ ነበርኩ።